ማማ ኢትዮጵያ ፋለች አረፈች ይናፍቅ ልጆቿን ተቀበለች 270 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ በዛሬው ዕለት በሳውዲ አረቢያ ጅዳ ከተማ የተለያዩ ችግሮች ይኖሩ የነበሩት 247 ኢትዮጵያውያን ዛሬ ወደ ሀገራቸው በሰላም ገብተዋል ኢትዮጵያውኑ ፖሊ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጽህፈት ቤት ጉዳዮች ጄኔራል አቶ መስፍን ገብረ ማርያም ጨምሮ ከተለያዩ መስሪያ ቤቶች የተወከሉ ባለሙያዎች ተገኝተው አቀባበል አድርገውላቸዋል ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ይህን ያመለክታል አይመኒታ ፔጅ ለዜጎቻችን በሰላም በመግባታችሁ እንኳን ለሀገር በሰላም አበቃችሁ ይላል ለዚህ ትብብር ላደረጋችሁት ሁሉ ሊያመሰግን ይወዳል ኢትዮጵያ ውስጥ ታላቁ ጽድቅ ሞት ነው ትልቁ ስራ መግደል ያሳዝናል በመተከል ዞን ከታጠቂ ኃይሎች ጥቃት ራሳቸውን ለመጠበቅ በሚል በጫካ ውስጥ ተሸሽገው የነበሩት ከሶስት መለ በላይ ዜጎች ወደ ቂያቸው ተመለሱ ቢገርማል በሀገራቸው ተሰደው በሀገራቸው ተደብቀው ከሀገራቸው ወደ ቂያቸው ተመለሱ ይላል ዜናው በጣም ይገርማል በቤኒሻንጉል ጉምዝ ክልል በመተከል ዞን ቡሉን ወረዳ በታጠቂ ኃይሎች ከተሰነዘረው ጥቃት ሸሽተው በጫካ ውስጥ ተደብቀው የነበሩ 12 የጤና ባለሙያዎችም ጨምሮ ከ312 በላይ ንጹህ ዜጎች በፌደራልና በክልል ጸጥታ ኃይሎች በተሰራ ኦፕሬሽን ወደ ቂያቸው መመለስ መቻላቸውን የተገለጸው ጥያቄያችን ግን በውጭ ሀገር ያሉ ስደተኞች ችግር ሲደርስባቸው ወደ ሀገር ይሰደዳሉ ሀገር ውስጥ የተሰደዱት ዜጎቻችን ወዴት ይሰደዳሉ ከየት ሲመጣሉ ምላሽ ያላገኘ ጥያቄ ነው